ሰላም የተከበራችሁ እና ተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን። በጎንደር ክፍለ ሀገር የወግራና ሰሜን አውራጃ ወረዳዎች የጠለምት አማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴ ለአማራ ሚዲያ ማዕከል አንድ ደብዳቤ ልኳል። እንደሚታወቀው ኮሚቴው በሰሜን ጎንደር ዞን በተለያዩ ወረዳዎች የሚያደርጋቸው እንቅስቃሴዎች እንቅፋት እየገጠሙት እንደሆነ ሲገልጽ ቆይቷል። እንዳብነትም ነሐሴ 24 ቀን 2012 ዓ.ም ተመረተ እንዲሁም ጳጉሜ 1 ቀን 2012 ዓ.ም ተመረተ በሰሜን ጎንደር ዞን አዳርቃይ ወረዳ ከህዝብ ጋር ያደረገው የነበረው የውይይት መድረክ በአንዳንድ አመራሮች ምክንያት እክል ገጥሞታል። በቅዱ መሰረት መጓዝ እንዳልቻለ እንቅፋቶች እንደበዙበት እየገለጸ ነው። የክልል ደብዳቤም ወይም የድጋፍ ደብዳቤ የያዘው መሆኑን ጠቅሶም ነገር ግን በዞኑና በወረዳው የሚገኙ አንዳንድ አመራሮች የአማራ ህዝብ መብት ጥቅምና ፍላጎት እንዳይከበር ከመፈለግ የመነጨ ሊሆንም ይችላል ብሏል። ከህወሀት ጋር ግንኙነት ያላቸውና ያን የትናንትናውን አስተሳሰብ እያስቀጠሉ ያሉ አካላት እንቅፋት ሆነውኛል። ሲቪክ ድርጅት ነኝ። ከማንኛውም የፖለቲካ አስተሳሰብ የወጣሁና ገለልተኛ ነኝ። ይሁን እንጂ ሊያንቀሳቅሱን አልቻሉም ሲል ነው ቅሬታውን ያቀረበው። በአጠቃላይ በደብዳቤው ላይ ተንጸባረቀው ምን እንደሆነም በዝርዝር እናቀርብላችኋለን። ተከታተሉ። ለተከበሩ አቶ ተመስገን ጥሩነ የአማራ ብሔራዊ ክልላዊ ርዕሰ መስተዳድር፣ ለክቡር የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ጽፈት ቤት ባህር ዳር፣ በጎንደር ክፍለ ሀገር የወገራና ሰሜን አውራጃ ወረዳዎች የጠለምት አማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴም በውያኒ ማን አለብኝነት ተጽዕኖም ያለ አግባብ ያለ ህዝቡ ፈቃድ ከአማራ ተነጥቆ ወደ ትግራይ እንዲካለል የተደረገውና የተለያየ ግፍና በደል የደረሰበት ያለውን ህዝብ ድምጽ በመሆን ለተለያዩ መንግስታዊ አካላት በማሳወቅ ህዝቡም መብቱ እንዲከበርለት የበኩሉን እንዲወጣ በመቀስቀስ ያካዩት ተወላጆችና የሰባዊ መብት ተቆርቋሪዎች ስለ ጉዳዩ አውቀው ተገቢውን ድጋፍ እንዲያደርጉ ለማስቻል ኮሚቴው የተለያየ ጥረትና ትግል በማድረግ ላይ እንደሚገኝ ይታወቃል። በዚህም መሰረት ለኮሚቴው ስራ እንቅስቃሴ ውጤታማነት የሚመለከታቸው አካላት ትብብር እንዲያደርጉ የአማራ ብሔራዊ ክልላዊ መንግስት የርዕሰ መስተዳድር ጽፈት ቤት በቀን ነሐሴ 11 2012 ዓ.ም ተመረተ በተጻፈ ደብዳቤ ማሳወቁ ይታወሳል። ሆኖም ግን ኮሚቴው በሰሜን ጎንደር ዞን በአዳርቃይ ከተማና አካባቢው ኗሮች ስለ ወቅታዊ ሁኔታዎች ለመወያየት ነሐሴ 24 ቀን 2012 ዓ.ም ተመረተ እና ጳጉሜ 1 ቀን 2012 ዓ.ም ተመረተ በተመሳሳይ የኮቪድ-19ን ለመከላከል የወጣውን አስቸኳይ ጊዜ አዋጅና ደንብ ባከበረ መልኩ የስብሰባ መድረክ አዘጋጅተን ለሚመለከታቸው ለማዕከላዊ ጎንደርና ለሰሜን ጎንደር ዞኖች አስተዳደርና ጸጥታ መስሪያ ቤቶች፣ ለአዳርቃይ ወረዳ አስተዳደር ጽፈት ቤት፣ ፖሊስና ጸጥታ ጽፈት ቤቶች አስቀድመን አሳውቀን ለስብሰባ ተሳታፊዎችም ጥሪ አድርገን ለስብሰባው የሚያስፈልጉ ቅድመ ዝግጅቶችን አጠናቀን ወደ ቦታው ስንጓዝ ደባርቅ ስንደርስ የመንግስት አካላት የፈቀዱትን ስብሰባ መሰብሰብ አትችሉም ብለው ስብሰባው እንዲደናቀፍ ተደርጓል። የኮሚቴው ህዝባዊ ውይይትና ህጋዊ እንቅስቃሴ እንቅፋት እየሆኑ ያሉት የዞኑ ዋና አስተዳዳሪ አቶ ወርቁ ለምለሙ ናቸው። አቶ ወርቁ ለምለሙ በህዝብ የተመረጠ ኮሚቴም እንዳይቀሰቀስ ራሳቸው የሚፈልጉትንና የሳቸውን አጀንዳ ወይ ማስተሳሰብ ብቻ ይዞም የሚንቀሳቀስ ስብስብ እንዲቀጥል እየሰሩ ይገኛል። ይህን ስንል ከዚህ በፊትም የኛ ህጋዊ እንቅስቃሴን የማይደግፉ መሆናቸውንና በግልጽ ይህን ኮሚቴ አፈርሰዋለሁ እያሉም ይናገራሉ። እኛን መደገፍ ሲገባቸው ስልጣንን መከታ በማድረግ እኛን በማሸማቀቅ በህዝብ ተመርጠን በህዝብ እንዳልተመረጠን አላማ ያለን አላማ እንደሌለን አድርገው ከኮሚቴ ላይ ኮሚቴ እንዲመረጥና ራሳቸው የሚፈልጉትን ግለሰብ ካልበስ መረጥኩ ይያሉም በህዝብ የተመረጠው ኮሚቴ እንደማይቀጥል ማህተምና ዕውቅናውንም እንደሚነጥቁ በግልጽ እየተናገሩ መሆናቸውን ለክልሉ መንግስት ማሳወቅ እንፈልጋለን። ይህ ኮሚቴ በህዝብ የተመረጠ በመንግስት ዕውቅና ያለው በህግና ደንብ የሚመራ ከማንኛውም የፖለቲካ እንቅስቃሴና ወንጀል ነክ ነገሮች የሌለበት ህግና ህግን አክብሮም የሚጓዝ ከመንግስት ጎን በመሆን ድምጽ ላጣው ማህበረሰብ ድምጽ በመሆን በግድ የተነጠቅነውን ማንነታችንና ርስታችን በሰላማዊ መንገድ ለማስመለስ ከክልሉ መንግስት ጋር እንዳጋጅነት የምንሰራ መሆኑን ከዚህ በፊትም በነበረው እንቅስቃሴያችን
ለወደፊትም በመናደርጋቸው ህጋዊ እንቅስቃሴዎች ከመንግስት ጎን በመሆን እንደምንሰራ ለመግለጽ እንፈልጋለን። መምህር ጸጋዬ ሸቲም የኮሚቴው ሊቀመንበር። ለአማራ ሰላምና ደህንነት ቢሮ፣ ለአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን፣ ለአማራ ብልጽግና ፓርቲ ጽህፈት ቤት ባህር ዳር ግልባጩ ይድረስ ሲል ደብዳቤውን ጽፏል። የተከበራችሁ እና ተወዳጆቹ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ነሐሴ 24 ቀንና ጳጉሜ 1 ቀን በሰሜን ጎንደር ዞን አዳርቃይ ወረዳ ከህዝብ ጋር ያደረጉት የነበረው ምክክር መድረክ በተለያዩ አማራሮች እንቅፋት የገጠመ መሆኑን የገለጹበት ደብዳቤ ነው የተመለከተው። ውይይቱን ለማድረግ ወደ አዳርቃይ ሲጓዙም ትብብር እንዲደረግላቸው የሚል ደብዳቤም ከርዕሰ መስተዳድር ጽህፈት ቤት ያጻፉ መሆናቸውን የሚያሳይ ደርሶናል። ደብዳቤው እንደሚከተለው ይቀርባል። ለአዳርቃይ ወረዳ አስተዳደር አዳርቃይ ትብብር እንዲደረግ ስለመጠየቅ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ጽህፈት ቤት በቁጥሩን ጠቅሳል። በቀን 11 ነሐሴ 2012 በተጻፈ ደብዳቤም በጎንደር ክፍለ ሀገር ወገራና ሰሜን አውራጃ ወረዳዎች የጠለምት የማንነት ወሰን አስመላሽ ኮሚቴም ከሚመለከታቸው አካል በተሰጣቸው ህጋዊ ፈቃድ መሰረት ህጋዊ እንቅስቃሴ እያደረጉ መሆኑን በመጥቀስ ለሚያደርጉት ህጋዊ እንቅስቃሴ ተገቢውን ድጋፍና ትብብር እንዲደረግላቸው ገልጸውልናል። በመሆኑም ኮሚቴው በአዳርቃይ ከተማ ጳጉሜ 1 ቀን 2012 ዓ.ም ተመረጠ በሚያካሄደው ስብሰባ አዳራሽ በመፍቀድ 1. ኮቪድ-19 ለመከላከል ማስክ በማድረግ ሳኒታይዘር በመጠቀምና ማህበራዊ ርቀትን በመጠቀም ውይይት እንዲካሄድ፣ 2. የጸጥታ ኃይል በመመደብ ተገቢ የሆነም ጥበቃ ስራ እንዲሰራ ትብብር እንድታደርጉላቸው እንገልጻለን። ከሰላምታ ጋር ወገን ያማረም ተወካይ ዋና አስተዳዳሪ ገጅ ለሰሜን ጎንደር ዞን ሰላምና ደህንነት መምሪያ ደባርቅ ይላል ደብዳቤው። የተከበራችሁ እና ተወዳጆቹ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እኒንና መሰል የድጋፍ ደብዳቤዎችን ያዙ። እንዲሁም ህጋዊ ውቅና ያለው ሲቪክ ማህበር በጎንደር ክፍለ ሀገር የወገራና ሰሜን አውራጃ ወረዳዎች የጠለምት አማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴ በሰሜን ጎንደር ዞን በተለያዩ ወረዳዎች የሚያደርጋቸው እንቅስቃሴዎች እንቅፋት እየገጠመኝ ተቸግሬያለሁ በማለት አንዳንድ አማራሮችን ስም በመጥቀስ ችግሩ ዘላቂ መፍትሄ እንዲሰጠው ጠይቋል። አሁንም የርዕሰ መስተዳድሩን ምላሽ እየጠበቁ መሆናቸውን ገልጸዋል። በአጠቃላይ የቅሬታቸው አግባብ ምንድን ነው? መነሻችሁስ ምን ይመስላል? እያጋጠሟችሁ ያሉ ችግሮችስ ምንድን ናቸው ስንል ከኮሚቴው አንዳቸውን በቀጥታ የስልክ መስመር አነጋግረናል። እንድትከታተሉ በአክብሮት እንጋብዛለን። መልካም ሐሳብ አስተያየቶን ለመስጠት በቀጥታ የስልክ መስመራችን ስለገቡ በጣም እናመሰግናለን። እስኪ ሐሳቡን በዝርዝር ያስረዱን። መቀጠል ይችላሉ። ማለትም በሰሜን ጎንደር ዞን ባሉ ባለስልጣኖች ያም ውስን ብለው ነው ሁሉን መጥፎ ነው ብሎ እንትን ማለት አይቻልም። ግን ውስን የሆኑ አሁንም የህወሀት ትርክት ይዘው የሚጓዙ አንቀሳቃሾች አሉ። ለምሳሌ ሁለት ጊዜ ነበር ወደ አድርቃይ ስብሰባ፣ አሁንም አድርቃይ ስብሰባ ሁለት ጊዜ ታጠፈብን። እኛ የክልል መንግስት የሰጠን ገዛቤ አለ። የክልል መንግስት በየትኛውም ቦታ ላይ ሄደው ስብሰባ እንዲሰበስቡ ከየትኛውም ቦታ የጸጥታ አካልም እንዲከበርላቸው የሚል ደብዳቤ እንዲሰጠን። ግን አንዴ እኛ በደልንበት ሌላ ኮሚቴ ያቋቁሞ ያቋቋመ ራሱ የቻለ የሰሜን ጎንደር ባለስልጣኖች ናቸው እንደዚህ የሚያደርጉን ያለ አሁን የሚረብሹ እንጂ እዚህ ያለው ህብረተሰብ እኛ በእኛ ማለት መናበብ እንችላለን። እኛ ሲጀምር ለማራ ክልል ለወሰናችን ማስመለስ እንጂ ለአንድ ግለሰብ ጠበያ ብለን አይደለም የተነሳ። አሁን ግን እኛ በእኛ ለማጋጨት እና እኛም በእኛ ለማጋደድ የሚያደርጉት ሴራ ከዝሆኑ ውስጥ ያሉ ሰዎች ናቸው። አሁንም ይህን የሚያደርጉት ያለ እኛ ድጋሜ ነገ ይህን ነገር ደግሞ ምትር የሚሉ ከሆነ ስማቸውን ጠቅሰን እናወጣዋል። ምንም ችግር የለብን። በደብዳቤው ላይ አሁን ስማቸው ተጠቅሷል። አቶ ማን አቶ ወርቁ ነው የሚባሉ የሰሜን ጎንደር ዞን ዋና አስተዳዳሪ የአቶ ወርቁ ስም ተመልክተናል ደብዳቤው ላይ። አሁን ከደረሰን ደብዳቤ ላይ እነሱ ክልል ላይ ስላለ አጋጣሚ ዛ ክልል ላይ ስለቀረው ነው እንደዛ። ስለዚህ ያለው ነገር ምንድን ነው? እሺ ምንድን ነው አሁን እናንተ ሌላ አንድ ኮሚቴም መስርተዋል የሚል ነገር አንስተውልናል። ያ ኮሚቴ ደግሞ ከእናንተ ጋር ተነጋግራችሁ ይህን ችግር መፍታት ማትችሉ ሁናችሁ ነው? ምንድን ነው ሌላ አዲስ ኮሚቴ ማዋቀር ሲያስፈለገበት ምክንያት? የእነዚህ ሰዎች ፍላጎትስ ምንድን ነው? ማን ነው ስብሰባ ከልካይ ያደረጋቸው? እየተደረገ ያለው ነገር ምንድን ነው? ሁለት ጊዜ ነሐሴ 24 ቀን መከልከላችሁን ሰምተናል።
በተመሳሳይ ጳጉሜ አንድ ቀንም አዳረቃይ ላይ ስብሰባ እንደነበራችሁ ገልጻችሁ ነበር። በኋላም አልተሳካምሱም ደባረቅ ላይ ነው ያስቀሯችሁ። ምንድነው ፍላጎታችሁ? እነዚህ አካላት ምንድነው እየሰሩ ያሉት? ትክክል። የከረከረ ነው ምንድነው የተደረገው? ደብዳቤ ወሰድነው። ደብዳቤውን ሰጥ ተገዱን ጻፈ። ከጻፈ በኋላ ወደ ስብሰባው ላይ ስንል ግን እንዳትሄዱ ምክንያቶች ነው የደረሰኝ። በኋላ ከጨረሻ ሄደ ደግሞ ከዘሪማ ላይ እናንተ ትመታላችሁ የሚመታችሁ አካል ዘይ ስለተቀመጠ የተደረጀ እንግዲህ ከአንድ የመንግስት አካል ለምሳሌ ክልል ያዘዘውን ዞን የሚጠልበት ወቅት ላይ ነው የደረስነው። አሁን የራሳቸውን የስራ ግዴታቸውን አልተወጡም። የዞኑም አመራር አልተወጣም፣ የጸጥታውም አልተወጣም። ለምሳሌ ያልተወጣበት ምክንያት የክልሉ ደብዳቤ በተጻፈው መሰረት የጸጥታውን አካል እንትን አድርጎ ግዴታ መወጣት የነበረበት የዞኑ ነው። ያን ሳይወጣ ግን ጭራሽም እንደ ህፃን ዘሪ ማለት ትመታላችሁ፣ አትሄዱም፣ እንደዚህ በቃ ብዙ ምክንያቶች አደረጉ። የመጀመሪያው ታጠፈ፣ ችግር የለውም አለ። ማን ነው የሚመታው? ዘሪማ ላይ የሚመታው ማን ነው? ሌላ አካል ነው ወይስ የህወሀት አካል ነው የሚመታው ወይስ እዚህ የህወሀት አካል አይደለም? ይሄ ራሳቸው የተዘጋጀ የተከፋፈላችሁት ኮሚቴ ስለሆናችሁ አለ። እኛ የተከፋፈለ ኮሚቴ የለም። ለምሳሌ የተከፋፈለ ኮሚቴ የሚለው እንደኔ በግሌ ማለት ነው፣ እንደ ግሌ ከእኛ ጋር ሰዎች ተቀራርቦ በግለሰቦች የምንታይ እንጂ በመንግስት የሚታይ ጉዳይ አይደለም። ራሱ ችግር ካለብን በሽማግሌ ለምሳሌ እኛ መፍታት እንችላለን። አቀራርቦ ትላልን ሰዎች የሉም፣ መፍታት ይችላል። የእኛ ችግር ካለ እኛ ችግር አለብን። እነዛ ሰዎች ደግሞ አፈንግጠው የወጡበት ምክንያት ደግሞ ካለ ችግር አለባቸው ማለት የሚችለው የአካባቢው ሽማግሌ እንጂ የአንድ የዞን ባለስልጣን ከዚህ ውስጥ አይጥሩም በጭራሽ። እውቅና ያለው አካል አለ፣ እውቅና ያለውን አካል ማስኬድ ነው የሚጠበቅበት። እናንተም በክልል ደረጃ እውቅና አላችሁ። መሾምም የሚችለው ህዝብ ነው። ይሄ ህዝብ ትግል ነው። የጠለምት አማራ ማንነት አስመላሽ ኮሚቴው በክልል ደረጃ ህጋዊ እውቅና ያለው ነው አይደል? እውቅና አለው። ሁለተኛ ደብዳቤ ተጽፎት ነው እኮ ሁለተኛ ደብዳቤ የተሰጠው ነው እኮ ነቅፈው እንደዚህ የሚያደርጉ እውቅናው አለ። ሲቀጥል ደግሞ ሁለተኛ ደብዳቤ የትኛውም ቦታ ላይ እንዲንቀሳቀሱ የሚለውን ደብዳቤ ከያዝን በኋላ እኮ ነው አሁን ይህን ነገር እንደዚህ የሚያደርጉ። አይቼዋለሁ፣ ርዕሰ መስተዳደር ጽህፈት ቤት ላይ የተጻፈውን ደብዳቤ። ይህ ሁለተኛ የተሰጠ ነው እንግዲህ። ይህም ራሱ ራሱን የቻለ ሁለተኛ እውቅና ማለት ነው። ትብብር አድርጉላቸው የሚለው አዎ፣ ትብብር አድርጉላቸው ብሎ ክልሉ አይቶ ማን ደካማ ጎን ያለው ማን ደካማ ጎን የሌለው የሚለውን አጥንቶ ነው። ስለዚህ ማደማደሚያችሁ ምን ይሆናል ማለት ነው? እንግዲህ እርስዎ እዛው የኮሚቴው ውስጥ አብረው የሚሰሩ ኖት እና ማደማደሚያችሁ ምንድን ነው? እዛ አካባቢ ላይ ሰሜን ጎንደር በተለይ የዚህ የማንነትና የወሰን የሰላም የልማት ጥያቄ የሚነሳባቸው አካባቢዎች ጃናሞራም፣ አዳርቃይ እና በዚያው ደባርቅ ዙሪያ ላይ እየተነሱ ያሉ ነገሮች ምንድን ነው የሚያመላክተው? እዛ አካባቢ ላይ በተለያየ ጊዜም ቅሬታዎች ይቀርባሉ። በተለይ የዚህ ኮሚቴ አባላትና አመራሮች ጃናሞራ ሁሉ ሳይቀር ተጽዕኖ እንደደረሰባቸው ባለፈው ለአማራ ሚዲያ ማዕከል ገልጸዋል። ምንድን ነው የሚያመላክተው ነገር? ምንድን ነው መደረግ ያለበት ይላሉ? በቃ በትክክል ያለበት አሁን የክልል መንግስት ገብቶ ለነገር ማድረግ ይጠበቅበታል። በቃ ችግር ካለብን እኛ የክልል መንግስት ራሱ እኛ ላይ ይገባዋል። ስለሌለብን ነው የክልል ዞን ላይ ያለ ችግር ግን በጣም የጎላ ችግር አለ። በቃ በነበረበት መኖር የሚፈልግ ህዝብን እንደነበረበት ረግጦ የሚኖር እስካሁን አይደለም። ማንነት ተቀምቶ እኮ ከልማትም ከምንም እኮ የሌለው ነው። ለጃንሞራን ማየት እንችላለን። እነ ድርቃይ እነ በየዳ ያሉት እኮ ራሱ መንገድ እንኳ የሌላቸውን ሀገሮች አሁን ደግሞ ማንነት ብለን ስንገባ ለምን ተነሱ ነው ለምን ይላሉ። ታፍኖ መቅረት አለባቸው። ለምሳሌ በአሁን በተሰጠን አፋችን ከፍተን እንድናወራ ተደርጉልናል። አፋችን ከፍተን እንድናወራ ከተደረገ ደግሞ ማንነታችን መጠየቅ ደግሞ ግድ ይላል። ወሰን ነው። ከወሰን የበለጠ ማርፎ እኮ ማንነታችን ተቀምጧል። ማንነትን ለማስመለስ ሲባል ግን ከእኛ ያለ የዞን አመራር እኛን ጨቁኖ ረግጦ ሊኖር የሚፈልግ ሰው ነው። ጃንሞራንም አድርቃይንም ሁሉንም እነዚህ የሚያደርጋቸው የዞን አመራር ነው፣ ማንም አይደለም። ስለዚህ ተባባሪነት አለ ማለት ሆነው አሁን ተባባሪነት አለ ማለት ሆነው አጠቃላይ እንግዲህ ይሄ የህወሀት አካሄድ ነው። ተባባሪ ብዬ ነው የምደመድመው። ተባባሪ ነው ማለትም ተባባሪ ባይሆንማ ሁለት ኮሚቴዎች ተስማምተው እንዲኖሩ ይደረግ ኮሚቴ አይደለም። ሲጀመር ህዝብ ሊመረጠው ኮሚቴ አይደለም። መጀመሪያ መስራቾች እኛ ነን። በክልል ደረጃ እሱ እውቅና ያለው ነው። አሁን ኮሚቴ የሚል ነገር አንስተውልናል።
የለም ስለዚህ ዛው ዞን ላይ በጸጋይሸቲ ዲቀመንበርነት የሚመረው ብቻ ነው ቅና ያለ ሌላው የለው ስለዚህ የግላቸው እንትን ማድረግ ነው ይመስለኛል ዝም ብሎ አለ አይደለ እንዴ ታፍኖ እንዲቀር ለምሳሌ 27 አመት እኮ አይጠየቅም የወርቀይ ተገደ ሲጠየቅ እኮ ይጠለም ተጠይቆ አያውቅም ነበር ስለዚህ እኛ ከጠየቅነ ጀምሮ ደግሞ ወዲያውኑ ነው እንቅፋት እንትን ያለ ለምን እንደሆነ አልገባኝ ስለዚህ እኛ ህወሀት ብሎ መናገር አይደለም ለኛ ትርጉም ህወሀት ማለት አይቻልም ደው ምን ያደርጋል ለይቶለት ነው እኛ እኮ ወሰናችን ማንነታችን ቢመደስ እኮ የትግራይ ህዝብና የአማራ ህዝብ እኮ ነገር አንድ ነው ምንም ልዩነት የለውም በህዝብ ደረጃ ስንሄድ ማለት ነው በአመራር ደረጃ ስንሄድ ግን እንደዚህ አይነት ሁለቱ ህዝቦችም እንኳን እንዳይገናኙ የሚያደርግ አመራር ነው ማለት ያለው ማለት ይሄን ማስቀምጠው እንደግል አጠቃላይ የእናንተ እንቅስቃሴ ፍጹም ሰላማዊ እንደሆነ ነው ብዙን ጊዜ የምናየው አንደኛ የክልልና የሌሎች አመራሮችንም ድጋፍ ጭምር ደብዳቤ ያጽፋችሁ እስከዛው እስከ ቦታው ድረስ በመሄድ ነው እንቅስቃሴ እያደረጋችሁ አላችሁት ይሄን እንቅስቃሴያችሁ ደግሞ በተለያየ ጊዜ እክል እየገጠመው ነው እክል እየገጠመው ያለው ደግሞ በውስን አመራሮች ይሄን እንቅስቃሴያችሁን በማይፈልጉ አመራሮች እንደሆነ ነው እየገለጻችሁ አላችሁ እንዲያውም አንዳንዶችም ይገልጹት ተከፋይ እስከሚመስሉ ድረስ የህወሀት ሁለተኛ ደሞዝ የሚከፈላቸው እስኪመስል ድረስ የአማራን ህዝብ መብት ጥቅምና ፍላጎት እንዳይከበር እንቅፋት እየሆኑ ድልድይ መስራት ሲገባቸው ድልድዩን በማፍረስ ላይ የተሰማሩ አካላት አሉ የሚል ነገር ነው እየተነሳ ያለው ደብዳቤያችሁም ያመለክተው ይሄን ነው በአብዛኛው ትክክል ነው እኛ ሰላማዊና ሰላማዊ በሆነ መንገድ መንግስት ባደን ከመንግስት ጋር ግጭትልን መንግስት ጋር ተጋግዘን መንግስትን አግዘን ልንሄድ የተነሳ ስለዚህ ማህበር እንጂ ከመንግስት ጋር ጥላቻ ያለው ፖለቲካ አይደለም ይሄ ተቃዋሚ ፓርቲ አይደለም ራሱ የህዝብ ጥያቄ ነው ከህዝብ ጋር ነው ጨዋታ ከህዝብ ጋር ነው እና ይሄ ግን በውስን ባለስልጣኖች ግን አሁንም እየተንኮላሸን ነው መንቀሳቀስ አልቻለም ቀጣይ አሁን እንደሚታየው ምንድን ነው አሁን አሁን ደብዳቤ ጽፋችሁ ማስገባታችሁን አይተናል ያው ደብዳቤውም ደርሶናል ለክልል ርዕሰ መስተዳድር ለጽፈት ቤቱ ሁሉ ደብዳቤ ማስገባታችሁ ነው በቀጣይ እስኪ ምን ለማድረግ አስባችኋል ለቀጣይኛ ምናስበው በአስገባነው ደብዳቤ መሰረት የክልሉ መንግስት አንድ የሆነ ልባት እንዲሰጠን ነው እኛ የምንፈልገው ማለትም ዞር ላይ ገብቶ በቁናችን ደረጃ ማለት ነው እኛ እየሰራ ነው ጥፋተኛ ሆነን እስካልሄድን ድረስ የህዝብ ጥያቄ እስከሆነ ድረስ ደግሞ መቼም ስለማናቆመው ማለት ነው መቼም ቢሆንም ማለትም የህዝብ ጥያቄ ነው የህዝብ ጥያቄ ዝም ብሎ በቀላል የሚመለስ አይደለም ከመንግስት ካተቆሙ የለም ምንም የለም ስለዚህ ባስገባነው ደብዳቤ መሰረት ቶሎ በአፋጣኝ መልስ እንዲሰጠን ነው መልካም እንግዲህ ከጠለምት የአማራ ማንነት ወሰን ሰላምና ልማት አስመላሽ ኮሚቴ አንዱ መሆኑን የገለጹልን በአጠቃላይ ቅሬታችሁን በግልጽ ለአማራ ክልል ርዕሰ መስተዳድር ቢሮ ድረስ ማስገባታችሁን የሚያሳይ ደብዳቤም ደርሶናል። ተጨማሪ ማብራሪያዎችን ስለሰጡን እጅግ በጣም እናመሰግናለን። እሺ እኔም አመሰግናለሁ። ሰላም ሰላም።